ኢኮኖሚ ፋይናንስ የህዝብ አስተዳደርና ያከባቢ ጥበቃ በመሳሰሉ ዘርፎች ለወገኖ ማካፈል የሚፈልጉት ዕውቀት ልምድና መረጃ ካለዎት የአውዴ ኢኮኖሚ ተሳታፊ በመሆን ማህበረሰቡን ያገልግሉ። በፕሮግራሙም ዙሪያ አስተያየት ካለዎ በስልክ ቁጥር 571-426-9696 ወይም 703-350-1875 ይደውሉልን ወይም በኢሜይል አድራሻችን econ@ESAT.com ይጻፉልን። ለተሳትፎ በቅድሚያ እናመሰግናለን። አውዴ ኢኮኖሚ። ሰላም ተናስተልን ክብራትና ክብራን ተመልካቾቻችን፣ የሳምንታዊ አውዴ ኢኮኖሚ ዝግጅታችን ነው። ከዝግጅታችን ጋር መልካም ቆይታ። ክብራትና ክብራን ተመልካቾቻችን ሳምንታዊ አውዴ ኢኮኖሚ ዝግጅታችንን ይዘን ቀርበናል። በዛሬው ዝግጅታችን ላለፈው ሁለት ወር ገደማ ከለውጡ ጋር ተያይዞ ባለው ሽግግር ጊዜ ውስጥ ያጋጠሙ በተለይ በኢኮኖሚ በሰላምና ጸጥታ በፖለቲካ ጉዳዮች ያጋጠሙ ተግዳሮቶችን ስኬቶችንና ተስፋዎችን እየዳሰስን የመፍትሄ አቅጣጫዎችን በተወሰነ መልኩ ከሙያተኞቹ ጋር ለመጠቆም የተሞከረበት ዊዝ እናደርግ ቆይተናል። በመሃል ላለፈው ሁለት ሳምንት የመኖሪያ ቤቶች ኢኮኖሚና ፖለቲካዊ ገጽታዎች በሚል በካቶ ተስፋዬ ጋር ሰፊ ውይይት አድርገን ነበር። ያ ጣልቃ ገብቶብን ጀምርነውን ውይይት አልቋጭንም። በዛሬው ትኩረት ሰጥተን የምንወያይበት ከለውጡ ጋር ያጋጠሙን የለውጡ ማህበራዊ አንድምታዎች ምን ይመስላሉ የሚል በዝርዝር እንፈትሻለን። በዚህ ዝግጅት እንግዲህ ቋሚ ከኛ ጋር የሚሳተፉት ዶክተር ሽፈራው አዲሉ አሉ፣ እንዲሁም ዶክተር ዘላለም ተክሉ ከፌርፋክስ፣ ዶክተር ሽፈራው አዲሉ ከኤድመንተን፣ ሌሎች ተባባሪ አዘጋጆች ተጓዘ ብርሃኑ፣ ታምራት ወርቁ እነዚሁ ከአሜሪካ ከኛ ጋር አሉ። እኔ ወንድማገኝ ጋሹ በአዘጋጅና በአቅራቢነት በአዋይነት አብረን እንቆያለን። ሁለታችሁንም ከልብ አመሰግናለሁ። እንግዲህ የለውጡን ሂደት በተመለከተ በተለይ ላለፉት ሶስት ዓመታት የሽግግር ጊዜ ወቅት በፖለቲካው፣ በኢኮኖሚ፣ በሰላምና ጸጥታ ጉዳዮች ላይ ያጋጠሙ ያልናቸውን ተግዳሮቶችን፣ ስኬቶችን፣ እንዲሁም ተስፋዎችና ምን መደረግ አለባቸው የሚሉ ቢሆነኞችን ስናወራ ቆይተናል። ዛሬ ደግሞ በማህበራዊ ጉዳይ ላይ በተለይ የለውጡ ማህበራዊ አንድምታዎች ላይ በሚል እናተኩራለን። ሁለታችሁን በድጋሚ አመሰግናለሁ። እንግዲህ የአንድ ሀገር ማህበራዊ ዘርፍ ከፖለቲካም ከኢኮኖሚም የሰፋ ነው። ማህበራዊ ስንል በዋናነት ትምህርትን፣ ጤናን፣ ባህልን የሚጠቀልል ሲሆን እነዚህ ሶስቱ ደግሞ ሌላ በርካታ ንዑስ ዘርፎች የሚያቅፉ ናቸው። ለምሳሌ ትምህርትን ብንወስድ ከምርምርና ከቴክኖሎጂ ጋር ይያያዛል። ሌሎች በተለይ ከኢኮኖሚያዊ፣ አካባቢያዊና ቤተሰባዊ ችግሮች ጋር ተያይዘው የሚነሱ ለምሳሌ የህፃናት እድገት፣ የሴቶች ጭቆና፣ የአደንዛዥ እጽ ችግሮች፣ የአይምሮ ህመምና የመሳሰሉት በርካታ ችግሮች ከባህልና ከጤና መስኮች ጋር የሚያያዙና በማህበራዊ ህይወት ዘርፍ ውስጥ የሚካተቱ ናቸው። ማህበራዊ ዘርፍ ለፖለቲካውም ሆነ ለኢኮኖሚ ለውጥና እድገት ከፍተኛ አስተዋጽኦ አለ። ለምሳሌ የተማረና ጤነኛ የሰው ኃይል ለንቁ የፖለቲካ ተሳትፎና ኢኮኖሚ እድገት አስፈላጊ የመሆናቸውን ያህል በግልባጩ የአንዲት ሀገር የፖለቲካና የኢኮኖሚ ሁኔታና ደረጃ ዋና መለኪያ የማህበራዊ ህይወት መሻሻል ወይም አለመሻሻል ነው። እነዚህን ሰፋፊ ጉዳዮች በዝርዝር ለማየት ጊዜ፣ የውይይት ፎርማቶችና ሙያዊ ክህሎቶችን ሊወስነን እንደሚችል እንረዳለን። ስለዚህ በዛሬው ፕሮግራም የምናተኩረው ዝርዝር ጉዳዮች ውስጥ ሳንገባ አንድ ባለፉት ሶስት ዓመታት ታዘብናቸውን ማህበራዊ ኢኮኖሚያዊ ለውጦች ወይም ችግሮች፣ ሁለት ማህበራዊ ጉዳዮች ከፖለቲካና ከኢኮኖሚ ጋር የነበራቸውን መስተጋብርና ሶስት የወደፊት የእድገት አቅጣጫዎችን ወሳኝ መሰረቶች ጠቅለል ባለመልኩ እንመለከታለን። እንግዲህ ዶክተር ሽፈራው ወደ አንተ ልምጣ። ከጥያቄዎችን የምንጀምረው የመወያያ ነጥብ አንደኛው የምናነሳው ባለፉት ሶስት ዓመታት ቀልብ የሳቡ ዋና ዋና ማህበራዊ ጉዳዮች በጤናው፣ በትምህርቱ፣ በባህሉ ወዘተ መስክ ምንድን ነበሩ?
ከተፈጠሩ ችግሮች የተሰጠው መንግስታዊና ማህበራዊ ምላሽ በቂ ነበር ወይ የሚለውን እንደመደርደሪያ ነው። እሺ አመሰግናለሁ እንድማገኝ። እንግዲህ ያለፉት 2-3 አመታት የሽግግር ጊዜ ነበር። ከፍተኛ የሆነ የፖለቲካ ሽግግር የተካሄደበት ጊዜ ነበር። እና የፖለቲካ ሽግግር ሲሆን ደግሞ ብዙ ጊዜ ካዡዋሊቲ ከሚሆኑ ነገሮች ማህበራዊ ጉዳዮች ናቸው። ምክንያቱም ብዙ ጊዜ አትኩሮት የሚሆነው የፖለቲካ ሽግግር ውስጥ የፖለቲካ ጉዳዮች ላይ ነው። እንደገና ደግሞ ከዛ ከቀጠለ ደግሞ ኢኮኖሚያ የሆኑ ችግሮች ላይ ነው ትኩረት የሚሰጠው። ምክንያቱም የላይቭሊሁድ ኢሚዲየት ችግር ጋር የተያዘ ነገር ስለሆነ ትኩረቶቹ የሚሆኑት እነዚህ ሁለቱ ላይ ነው። እና በዚህ ምክንያት የፖለቲካ ሽግግር በሚደረግባቸው ሀገሮች ውስጥ ማህበራዊ የሆኑ ጉዳዮች ይጎዳሉ። ምክንያቱም አንደኛ ፕራዮሪቲ አይሰጣቸውም፣ ሁለተኛ ሰውም ቢሆን ለምሳሌ ወደኋላ ምናየዋለን በትምህርት በመሳሰለው ነገር ቀልቡ ወይም ሀሳቡ ሌላ ነገር ውስጥ የፖለቲካ ሽግግር ውስጥ ስለሚሆን ክትትል የማድረግ ዕድልም አይኖርም። መንግስትም ሪሶርሶችን ለመመደብ አዳዲስ ፖሊሲዎችን አውጥቶ ፕሮግራሞችን አውጥቶ ለመተግበርም አንደኛ አቅሙም አይኖረውም፣ አትኩሮትም አይኖረውም። ከዚህ የተነሳ በአጠቃላይ በፖለቲካ ሽግግር ወቅት ማህበራዊ ጉዳዮች ችግር ላይ ይወድቃሉ። ኢቨን ወደኋላ እናየዋለን የሞራል ኢሹዎች ሁሉ በጣም የሚወድቁበት ጊዜ በእንደዛ አይነት ሽግግር ወቅት ነው ማለት ነው። የሆነ ሆኖ ግን ባለፉ 2-3 ዓመታት እንደውም ትንሽ ከዛም ትንሽ ቀደም ብሎ ጀምሮ በተለይ ኢትዮጵያ ውስጥ አንዳንድ የለውጡ እንቅስቃሴዎች ከተጀመሩበት ጊዜ ጀምሮ የትምህርቱን ሁኔታ ብንመለከት የወደቀበት ሁኔታ ነው የምናስተውለው። ይህ ስል ኳሊቲውን የጥራቱን ጉዳይ ማለት አይደለም። የጥራቱ ጉዳይ መበላሸት ከጀመረ በጣም ረጅም ዘመኑ ነው፣ ባለፉት 27 ዓመታት ማለት እችላለሁ። እየተበላሸ የመጣበትን ሁኔታ ነው የምናየው። ይሄ ራሱ ሰፊ የሆነ ቶፒክ ነው። ምናልባት እንዳልከው በሚቀጥለው ሳምንት ስለ ትምህርት ጉዳይ ስንነጋገር የምናነሳው ነገር ነው የሚሆነው ብዬ አስባለሁ። ግን እንደው ዴይ ቱ ዴይ አቴንድ የማድረጉን ነገር ተማሪዎች ትምህርት ቤት የመሄዳቸውን የመከታተላቸውን እንኳን ነገር ብንመልከት በብዙ ሁኔታዎች ኢንትራፕትድ ሲሆን የነበረበት ነገር ነው እና ትምህርት ቤቶች ደግሞ ኢንትራፕትድ የሚሆኑበት ነገር ብናየው የፖለቲካ ችግር ነው። የፖለቲካው ችግር ደግሞ የዘር ፖለቲካ ችግር ነው እና ዩኒቨርሲቲ ውስጥ ተማሪዎች እስከ መገዳደል የሚደርሱበት ሁኔታ ነው ያለው። ትላልቅ የዩኒቨርሲቲ ተማሪዎች ራሳቸው በተለይ በከፍተኛ ትምህርት ቤት ያሉትን በመለከት ማለት ነው ትላልቅ ሶሻል ኢሹዎችን በማንሳት ፋንታ ያው ሌላው የሚራኮትበት የዘር ፖለቲካ ውስጥ ገብቶ እዛ ውስጥ የመጠላለዝ የትምህርት ቤት የመዝጋት ነገር ነው የታየው እና ብዙ ኢንትራፕሽኖች ተፈጥረው ነበረ ማለት ነው። እና ኢቭን አንዳንድ ሁኔታ ላይ ተጠልፎ የሄዱ ሴቶችን የደምቢዶሎ ተማሪዎችን ማንሳት ይፈልጋሉ ሴቶቹ። እስካሁን ድረስ መጠኑ ምንድን ነው፣ የት ላይ ነው፣ ምን ሁኔታ ላይ ነው የሚል ነገር ሁሉ አሁን የለም። ከአመት በላይ ሆኗቸዋል። አመት ከሁለት ወር ከሶስት ወር ምንም ነገር አንስበም። እስከዛ ደረጃ የተደረሰበት ሁኔታ አለ የማየው። እዛ ደግሞ ኮቪድ መጣ። በኮቪዱ ምክንያት ደግሞ እንትን የማለት ነገር አለ፣ የተዘጋበት ሁኔታ አለ፣ የተስተጓጎለበት ሁኔታ አለ። በዚህ ደረጃ በመንግስት ደረጃ የተሰጠው ምላሽ ይህን ያህል ትልቅ ነው ብዬም አላስብም። በተለይ ትምህርት ቤቶች ጋር ባለው መስተጓጎል አንደኛ ነገር ፕራዮሪቲም አይደለም ብያለሁ። ብዙም ቱልስም የሉትም መንግስት ሪሊ። ምናልባት ከምርጫ በኋላ እንግዲህ ወደዚህ መምጣት ቢጀመር ያኔ ካልሆነ በስተቀር በቂ ምላሽ ተሰጥቶታል ብዬ አላስብም። ትንሽ የፍኖተ ካርታ የትምህርት ፍኖተ ካርታ የሚል ነገር ነበረ። እሱም መጀመሪያ ላይ ጥሩ መቀበል አልነበረም። ጥሩ ፍኖተ ካርታ ነው የወጣው በእኔ አስተሳሰብ። ምናልባት ይሄን ኔክስት ዊክ እናወራዋለን። የሆነ ሆኖ የተወሰነ የመተግበር ነገር እንዳለ ሰምቻለሁ። ሪሰንትሊ የትምህርት ሚኒስተሩ ወደ ትግበራ ሄደናል ብለዋል፣ አትሊስት በከፊል። እሱ አንድ ፖዘቲቭ የሆነ ነገር እንደሆነ ያለውኝ። የሆነ ሆኖ ግን ይህን ያህል አርኪ የሆነ ለተፈጠሩ የትምህርት ችግሮች አርኪ የሆነ ምላሽ አለ ብዬ አልልም። ማህበረሰቡን በተመለከተ በተለይ ዩኒቨርሲቲ ሊደርሽፑ የዩኒቨርሲቲ አድሚኒስትሬሽኑ የሰጠውን መልስ ባይ እዚህ ግባ የሚባል መልስ አለ ብዬ አላስብም። ኢንፋክት ኢትዮጵያ ውስጥ እንደውም በትምህርት ደረጃ ካየን አንዱ ላክ ያደረገው ነገር ኢንዲፐንደንት የሆነ አቅጣጫ የሚያሳይ ቆሞ ለሚያምንበት ኢንዲፐንደንስ ኦፍ አካደሚክ ኢንዲፐንደንስ እንትን የሚል ሊደርሽፕ አላየሁም እኔ እስከማየው ድረስ። ሪስክ ወስዶ ይሄ ነገር እንደዚህ መሆን ያለበት የሚል አላየውም። በተወሰነ ደረጃ ያው የፖለቲካውም በሽታ እዛም ውስጥ ስላለ ማለት ነው። ጤንነትን በተመለከተም ዘሴም ነው። ይህን ያህል ትኩረት የተሰጠበት ነገር የለም። እንዳልኩት በሚቀጥለው ሳምንትም እናነሳዋለን። የትምህርት ጉዳይ ማነው የጤና ጉዳይ በሰፊ ነው።
ኢትዮጵያ ውስጥ ያለው የጤና ሲስተም ምን አይነት ነው? የፐብሊክ ነው የፕራይቬት ነው የሚሉ ነገሮች ሁሉ ማተር ያደርጋሉ። እና የሆነ ሆኖ ኢትዮጵያ ውስጥ በአብዛኛው ትንሽ የግል ክሊኒኮች የመስፋት ነገር አለ። ኢቨን ዘ ላስት ትሪ ይርስ ግን የፐብሊክ ሳይዱ ግን አሁንም የትም የሄደ ነገር አላየሁም። መንግስት አቋቋሚ የሚለው ሆስፒታል ወይም የጤና ድርጅት አልሰማሁም እኔ በግሌ። ስለዚህ የእሱም ጉዳይ ችግር ነው። በኢትዮጵያ ውስጥ የበሽታ ችግሮች እየሰፉ ነው ያሉት። ሲሪየስ የሆኑ በሽታዎች እንደ ካንሰር፣ እንደ ሄርት አታክ፣ ስትሮክ የመሳሰሉ የስኳር በሽታዎች በጣም ዲቫስቴት የሆኑ በሽታዎች እየሰፉ ያሉበትን ሁኔታ ነው የምናየው። ለእነሱ በሶስት ዓመት ውስጥ መልስ ይኖራል ብዬ አይደለም፣ ግን ኢቨን በአትኩሮት ደረጃም እዛ አልተደረሰም። ደግነቱ ኢትዮጵያ ውስጥ እንደ ተላላፊ የሆኑ በሽታዎች ትንሽ ደህና ናቸው። የኮሌራ አልፎ አልፎ ይነሳል፣ አሁንም ግን ትልቅ ዲቫስቴሽን አልፈጠሩም። ማሌሪያ አይነቱ ነገር በተወሰነ ደረጃ ጥራ ነው ጥሩ ነው። ይህን ያህል የተስፋፋ ነገር አላይም። ሳኒቴሽኑ ግን በጣም በጣም ባለፉት ሶስት ዓመታት ትንሽ ቀደም ብሎም ጀምሮ የወደቀ ነገር ቢኖር ሳኒቴሽን ነው። ይሄ ደግሞ ከጤና ጋር በተለይ ፕራይመሪ ሄልዝ ኬር ጋር በጣም እንትን የሚል ነገር ስለሆነ ማለት ፐብሊክ ሄልዝ ኬር ጋር የሚያያዝ ነገር ስለሆነ ሳኒቴሽን ጉዳይ ችግር ነው። እሱን የምናየው ነው። ቶሎ ብዬ ስለ ባህልና የባህሉን ጉዳይ ግን ብናገር ባለፉት ሶስት ዓመታት ከዛም ቀደምም ጀምሮ ያለ ብዙ የመንግስት ስፖንሰር የተንቀሳቀሱ ባህላዊ የሆኑ ነገሮች አሉ። ጥሩ ለምሳሌ በአርቱ ረገድ አሁን በተለይ ሙዚቃውን ብንመለከት ወይም ስፖርትን ብንመለከት እነዚህ ሁለት ክፍሎች የባህል ክፍሎች ናቸው። ኢትዮጵያን ሲያስጠሩ የቆዩ ናቸው። ባለፉትም 27 ዓመታት በዓለም አቀፍ ደረጃም አገራችንም ውስጥ አሁን ለምሳሌ እንደ ሙዚቃ አይነቱን ብትመለከት የኢትዮጵያን አንድነት ወጥረው ይዘው ካሉ ማህበራዊ እሴቶች ውስጥ አንዱ አርቱ ነው ብዬ ነው የማስበው። ሙዚቃው ነው ጥሩ እንቅስቃሴ አለ። ግን ባህል ስንል ከዛም የሰፋ ነገር ነው። ብዙ ኢንስቲቱሽኖች አሉ ወይ ሙዚየሞች እየሰፉ ነው ወይ አይደለም ወይ የሚለውን ነገር ብናይ ይህን ያህል ትልቅ ነገር ነው ብዬ አላምንም። እንደውም አንዳንድ የባህል ሳይቶቻችን ይህን ያህል አትኩሮት ተሰጥቷቸዋል። ይገባኛል። በጠቅላይ ሚኒስትሩ ቢሮ በኩል የሚደረጉ ጥረቶች አሉ፣ ግን ኢንጀነራል በመንግስት ደረጃ በማህበረሰብ ደረጃ አትኩሮት ያልተሰጠው ነገር ነው። በተለይ የማህበራዊ ማነው የባህላዊ እንትኖቻችን ሳይቶቻችን የታወቁ ሳይቶቻችን ይህን ያህል አትኩሮት አልተሰጣቸውም። ቱሪስቶችን አትራክት የሚያደርጉ ኢቨን አንዳንዶቹ በዩኔስኮ የዓለም አቀፍ እንትን ናቸው ሄሪቴጅ ናቸው ተብለው የሚታወቁ ነገሮችን አስፈላጊውን ትኩረት አልሰጠናቸው። በተወሰነ ደረጃ ፌስቲቫሎቹ ምኖችን በዩኔስኮ እንዲመዘገቡ የማድረግ ነገር አለ። ኢሬቻን አይነት ለምሳሌ ያህል which is a good thing፣ ግን በዛ በኩል በጣም በጣም ብዙ የሚቀረን ነገር ይመስለኛል። ስፖርትና መዝናኛውን ስለ አትሌቲክሱ ተናግሬ ያለውኝ ጥሩ እንቅስቃሴ አለ፣ ስቲል ኢትዮጵያን እያስጠራ ያለ ነገር ነው። ሚዲያን በተመለከተ እንግዲህ ሁላችንም እናውቀዋለን፣ ባለፉት ሶስት ዓመታት የመስፋቱ ነገር አለ። ጥራቱ ግን የወረደበት ሁኔታ ነው ያለው በጣም በሚያሳዝን ሁኔታ። ሌላ ቋንቋ ጉዳይ አለ። ጥሩ ነው የቋንቋ አጠቃቀሙ እየሰፋ ነው ያለው። ግን አንድ ነገር ላነሳና ስለ ባህል ወደኋላ በሁለተኛው ጥያቄያችን ምናልባት እናየዋለን። ባህልን ግን የፖለቲካ መሳሪያ የማድረጉ ነገር ግን ሰፍቶ ደግሞ ያየ ነው ባለፉት ሁለት ሶስት ዓመታት። ይሄ በጣም ትልቅ የሆነ አንድምታ አገሪቱም ውስጥ ከፍተኛ ችግር እየፈጠረ ያለ ነገር ነው። በሰፊው እናየዋለን። ስለ ሞራሊቲ አንስቻለሁ። ሞራሊቲ የወደቀበት ጊዜ ነው። ባለፈውም ሶስት ዓመታት የተለያዩ ጥረቶች አሉ፣ በጠቅላይ ሚኒስትሩ ቢሮ አካባቢ በተለይ ግን ይህን ያህል የተሻሻለ ነገር አለ ብዬ አላስብም። ምናልባት ለወደፊቱ ለዚህ ደግሞ ምክንያቶች አሉት፣ ራሱን የቻሉ ምክንያቶች አሉ። ምናልባት ኋላ ላይ ያነሳዋለሁ። ኢንጀነራል ግን የማህበራዊ ሁኔታዎችን በምመለከትበት ጊዜ አንዳንድ ብራይት ስፖቶች አሉ፣ ጥሩ ነገሮች አሉ፣ እንዳልኩት በሙዚቃው፣ በአርቱ፣ በአትሌቲክሱ በምን ግን ኦል ኢን ኦል ግን ባለፉት ሁለት ሶስት ዓመታት አትኩሮት ያልተሰጠው ምናልባትም እየወደቀ ያለ ነገር ቢኖር ያ ሴክተር ነው ብዬ ነው የማስበው በእኔ ግምት። በጣም አመሰግናለሁ ዶክተር ሽፈራው። ዶክተር ዘላለም ወደ አንተ ልምጣ። እንግዲህ በተወሰነ መልኩ ዶክተር ሽፈራው ሄዶባቸዋል። በጤናው፣ በትምህርቱ፣ በባህሉ መገናኛ ብዙሃኑንም ጠቅሷል። የሞራልም ነገር አንስቷል። በተለይ ትምህርትን በተመለከተ እንግዲህ እንደምታውቁት አዲስ አበባ ዩኒቨርሲቲ በተለይ ከፍተኛ ትምህርት ተቋማት እንደ ምሳሌ ይጠቀሳል። በ1966 ለውጡን በማዋለድም ትልቅ ሚና ነበራቸው። መሬት ላራሹ የሚል
የህዝብን ማህበራዊ ኢኮኖሚያዊ ፖለቲካዊ ችግሮችን ጉልቶ በማውጣት የህዝብ ልሳን እስከመሆን ደርሷል። አሁን እንደምናየው ደግሞ በተለይ ባለፈው 3 አመታት ውስጥ ከዛም በፊት እንደዚሁ ከፍተኛ ትምህርት ተቋማት ዘር ወይም ብሔር ተመርጦ እርስ በርስ በድንጋይ የሚደባደቡበት እንዲሁም ዶምቢዶሎ ላይ እነዛ ተማሪዎች ታፍነው የት ይግቡ ስምጥ ይግቡ ወደ ላይ ያርጉ ምንም የሚታወቅ ነገር የለም። እስካሁን ምንም መረጃ የለም። እንግዲህ ረጅም ጊዜ ሆኖታል። ሌላው ጤናውንም ነገር አንስተዋል። ብዙ የጤና ኬላዎች ገንብቻለሁ ሲል ኢህአዴግን እናውቀዋለን። በ27 ዓመት በ3 ዓመት ውስጥስ ምንድነው የነበሩ ስኬቶች? ኮቪድ አለ፣ ወባን በመቀነስ በኩል ሌሎችም ሊነሱ የሚችሉ ነገሮች አሉ። ከቅርስ ጋር ተያይዞስ ለምሳሌ ፋሲለደስ እየፈራረሰ ነው፣ እንደ አዲስ መገንባት ወይም መታደስ አለበት ብለው ብዙ ሰዎች ጥያቄ ያነሳሉ። ለዛ ጆሮ ዳባ የተባለበት ሁኔታ አለ። ምናልባት ላሊበላን ለማሰራት የሚደረጉ እንቅስቃሴዎች አሉ። በአዲስ መልኩ ለመስራት ሳይሆን ለማደስ የሚደረጉ ንቅናቄዎች እንዳሉ ይታወቃል። ሌሎች ደግሞ አንዳንድ ቦታ ላይ ያሉ ቅርሶችን በተወሰነ መልኩ የማጥፋት ነገር አለ። ሌላው ዶክተር ሽፈራ ያነሳው ነገር ባህልን ለፖለቲካ መሳሪያነት መጠቀም ኢትዮጵያ ውስጥ ምናልባት እንደዚህ ኢትዮጵያን ወይም ኢትዮጵያኖችን ያቆየን ይሄ ማህበራዊ እሴት የምንለው በህዝቡ መካከል ያለ ምናልባት በብዙ ጥረት ህወሓት ለማፍረስ ሞክሮ ግን ያልተሳካለት ረቂቅ ማናያቸው አንዳንድ ጊዜ ለመግለጽ የሚያስቸግሩ ማህበራዊ እሴቶችን ህዝቡ በራሱ ጠብቆ ስላቆየ ነው የሚሉ ወገኖች አሉ። አንዳንዱ ደግሞ ለፖለቲካ መሳሪያነት የተጠቀመ እንደ በተወሰነ መልኩ ጎል ለማስቆጠር የሚሄድበት ንቅናቄ አደጋ የሚያስከትልበትም ሁኔታ ተፈጥሯል። እስቲ አንተ እነዚህን ስኬቶቹንም ችግሮቹንም ምናልባት የመንግስትንም የህዝቡ ምላሽንም በተወሰነ መልኩ ትሄድበት። በጣም ጥሩ ነው። እንግዲህ ሁለታችሁም ጥሩ ሄዳችሁበታል፣ በአጠቃላይ ዳሰሳ አድርጋችሁበታል። እኔ እንደው ስኬት ብዙዎቹ ስኬት ያልሆነ ነገሮች ናቸው የሚጎሉት። ነገር ግን እንደው በስኬት ነገር ከተፈለገ የተጀመሩ ነገሮችን ነው ማንሳት የምንችለው። በስኬት ደረጃ ለምሳሌ ያል በትምህርት ደረጃ የታሰበው ነገር ጥሩ ነው። አሁን ዶክተር ሽፈራው ያለው የዚህ የትምህርት ፍኖተ ካርታው በጣም ጥሩ ነው። ዶክመንቱን ሁላችንም አይተነዋል። አይ ቲንክ ተወያይተንበታል መሰለኝ በአንድ ወቅት። ቢሰራበት በጣም በጣም ትልቅ ለውጥ የሚያመጣ ነገር ነው። ቤዚካሊ ኢትዮጵያ ውስጥ ያለውን የትምህርት መውደቅ በደንብ አድርጎ የተመለከተ ዶክመንት ነው። እንደሚታየው ቅድም ባልከው መሰረት ነው የዚህ ባለፉት 27 ዓመት በተለይ ደግሞ በፊት በነበረው አስተዳደር ጊዜ ውስጥ ይሄንን ትምህርት በመጠቀም ነው እንደውም የሰውን የአብሮነት አገርን የመውደድ ይሄ ያሉ የዳብሩ እሴቶቻችን ባህሎቻችን ሁሉ እንዲሸረሸር የተደረገው የትምህርቱን መስክ በመጠቀም ነው። ምንድነው ትምህርቱ ላይ ኳሊቲ ኤዱኬሽን ወይም ነው ኳሊቲ የሆነ ትምህርት ከመስጠት ይልቅ የትምህርትን ኳሊቲ እንዲወርቅ ፐርፐዚ በሆነ ሁኔታ ይመስላል ትምህርት እንዲወርቅ የማድረግ ነገርና ወጣቶችን ውጤታማ የሆነ ትምህርት እንዲያገኙ ሳይሆን ለምሳሌ ያለ ሁልጊዜ በዚህ በአብዮታዊ ዲሞክራሲያዊ የሚነገረው ነው በጣም ብዙ ዩኒቨርሲቲዎችን የመክፈት ነገር እና የመሳሰሉት ነገሮች አሉ። ግን እነዛ ዩኒቨርሲቲዎች በብዛት ተከፍተዋል እንጂ ከውስጡ የሚወጡት ተማሪዎችን አይታችሁ እንደሆነ እውነቱን ለመናገር ከሆነ መቼስ የራስን መናገር በግልጽ መናገር ስለሚያስፈልግ ነው። ባለፉት ምናልባት ከ20-30 ዓመት በፊት ከነበረው በጣም ወድቆ ነው ያለው። ለምሳሌ ያልቀላሉ ነገር ምንድን ነው እኛ እንምልህ እዚህ ውጪ ያለን ሰዎች የምናየው ነገር አለ። ለምሳሌ ባችለር ዲግሪ እና ማስተርስ ዲግሪ ሁሉ ይዘው የሚመጡ ልጆች አሉ ወደዚህ በዲቪም በምናምን በተለያየ መንገድ። አንዳንዶቹ እኮ ቱ ዩር ሰርፕራይዝ ስማቸውንም በትክክል እኮ መጻፍ የማይችሉበት ሁኔታ ወይም ደግሞ አንድ አረፍተ ነገር እንደው የተሳካ አረፍተ ነገር ወይም ደግሞ አንድ ገጽ ደብዳቤ መጻፍ የማይቻልበት ሁኔታ ካለ ማስተርስ ዲግሪ ያለው ሰው በጣም ትንጋል። እና እዚህ ምንድን ነው የሚሆነው? አሁን ብዙ ጊዜ ሲነገር የምንሰማው ነገር የውጭ ምዕራባውያን የሀገር ውስጥን ዲግሪ እና ምናምንን አይቀበሉ የሚባል ነገር አለ። ያ ግን ውሸት ነው። እኔ ከህንድ ከሌላ ሀገር ባላቸው ማስተርስ እና ባችለር ዲግሪ መጥተው በጣም ኮምፒተንት የሆነ ስራ የሚሰሩ አሉ። ከኢትዮጵያ ግን በቅርብ ጊዜ ውስጥ የሚመጡት ማስተርስ ዲግሪ ያላቸው ሰዎች ምናልባት አንዳንዶቹ ዶክተሬትም ባለው ብለው የሚሉም አሉ።
የሚሰሩት ስራ ይሄ የዓለም ትሎን እዚህ ሀገር የሚኒማም ዌጅ እንትን የሚለውን ነው የሚያደርጉት። ለምንድን ነው ከውጪ ዘረኛ ሆነ ወይም ደግሞ ይሄን ዲግሪ አንቀበልም ብለው ሳይሆን ኮምፒት የማያደርግ ነገር ስለሆነ ነው። ያ የሆነበትን የምታየው ምንድነው የትምህርት ኳሊቲው ምን ያህል እንደወደቀ የሚያሳይ ነገር ነው። ስለዚህ ይሄንን ነገር ግን የተሰራው ፐርፐዝሊ ነው። የረጅም ጊዜ እቅዱ የዚህ የብሔር ብሔረሰብን በተለይ ደግሞ አክራሪ ብሔርተኞች በሚፈልጉት መንገድ አገሪቷን ወደሚፈልጉት መንገድ ለመውሰድ ሲሉ ያደረጉት ነገር ያበለሻሸው ነገር ነው። ይሄንን ነገር ተረድቶ የትምህርት ፖሊሲው ጥሩ ስራ ሰርቶ ነበር። ነገር ግን እኔም በቀደም ለታ ባለፈው ሳምንት ሰምቻለሁ የትምህርት ሚኒስትሩ የትምህርት ፖሊሲውን ተግባራዊ ማድረግ ጀምረናል አዲሱን የፍኖተ ካርታ ነው የሚሉት፣ ግን የትኛውን ተግባራዊ እንዳደረጉት አላውቅም። ምናልባት እስከ 10ኛ ክፍል ድረስ የነበረውን ወደ 12ኛ ክፍል እንዲመለስ የማድረግ ነገር እነዛን አድርገው ካልሆነ በስተቀር ብዙዎቹን እኮ ዋናው የዚህ የችግሩ መንሻ የሆነውን ነገር የጸደቁትን ነገሮች አንዳንድ ክልሎች በአውትራይት ተቃውመውታል። ስለዚህ ትምህርት ፖሊሲው ራሱ አሁን እኮ ባለው ሁኔታ ላይ እኮ የምታየው ነገር የትምህርት ፖሊሲው በናሽናል ደረጃ የወጣውን ክልሎቹ ከተቃወሙት እኮ አለቀ በቃ። ስለዚህ ምን ያህል ነው ባይንዲንግ የሆነ የማስፈጸም አቅሙ ራሱ ፌዴራል መስሪያ ቤቱ የማስፈጸም አቅሙ በጣም ደካማ ነው ማለት ነው። ክልሎቹ አንድ ሁለት ክልሎች ይሄ ነገርማ በፍጹም የበፊቱን ነፍጠኛ ስርዓት ልታመጡብን ነው በሚል መሰረት ተቃወሙት፣ ያ ቀረ። ስለዚህ አሁን እየተጀመረው ነገር ቢኖር እየተጀመሩት እነዚህ የሜካፕ ነገሮች ማለት ነው፣ አንዳንድ ነገሮችን የመነካከል ነገር ካልሆነ ቤዚክ የሆነውን የትምህርት ችግርን የመፍታት ነገር የተጀመረ አይመስለኝም። ለምሳሌ ያህል የመማር ማስተማር ሂደቱን የዚህ ከሪኩለሙን የመቀየር ነገር አለ ወይ? የተማሪዎችን የመመዘኛ ወደ ኮሌጅ መግቢያና ከኮሌጅም ሲጨርሱ በየጊዜው ሲፈተኑ ጥራቱን የማየት ነገር እየተሻሻለ ነገር አለ? ያው ነው ያለው። ስለዚህ በፊት የነበረው ስርዓት ነው ያለው ባለው በዛ ሁኔታ ነው አሁንም ተማሪዎች እየወጡ ያሉት። በዛ ላይ ያው በዚህ በብሔር ብሔረሰቡ በነበረው በርሻ በተደጋጋሚ ትምህርት ቤቶች ቶሎ አይከፈቱም፣ ኮሌጆቹ ከተከፈቱም በኋላ በመሀል ላይ ይቋረጣሉ፣ ከዛ ከተቋረጡም በኋላ ደግሞ እንደገና ደግሞ እስከሚጀመሩ ድረስ ዘግይተው ነው የሚጀመሩት። በነዚህ ሁኔታዎች ሌላውን ነገር እንቶ በመዘግየት መካከል ብቻ እንኳን የሚባክነውን ጊዜ እንመልከት። አንድ ልጅ እኮ ለመመረቅ 4 ዓመት የሚያስፈልገው ምናልባት አሁን 6 ዓመት 7 ዓመት ሊያስፈልገው ነው ማለት ነው። የሰው ልጅ እድሜ እየሄደ ነው። ብዙ ነገር በሚሰራበት ጊዜ ውስጥ ሰዎች እኛ ሀገር ውስጥ ይሄ ነገር እርስ በርሱ እንትን ባለበት ሁኔታ ላይ መሆኑ በጣም ነው የሚያሳዝን። ስለዚህ እኔ በትምህርት ደረጃ ላይ ያለው ነገር ብዙም እንትን ያለ አይመስለኝም። ሌላው በዚህ በባህል የተባለውን እኔ ቋንቋን ነው ንመልሽ የምማየው። ያው ቋንቋ መጠቀሚያ መሆን በመቻሉ እዚህ ሀገር አይደለም ማዳበር የሚቻልበት ሁኔታ የተወሰነውን ብቻ ካኒባላይዝ የሆነ በእያንዳንዱ አካባቢ በመሆን ጎሳ በመለየት በዛ ሁኔታ ላይ ሰዎችን ማባባስ ሰው መግደል በዛ ሁሉ ሁኔታ የሆነበት ሁኔታ ነው እና ቋንቋም አንዱ የባህሉ አካላችን ነው። ቋንቋችን እንዳብሮ ቋንቋ እንግዲህ መግባቢያ ነው፣ እንደ ውስጥ ተግባብቶ በቋንቋ በባህል ተግባብቶ መዳበር የሚገባው ነገር። አሁን እኛ ሀገር ግን ቋንቋ ለመፍረሻ ለእነዚህ አይነት ነገሮች ነው የሆነው እና እኔ በቋንቋ በኩልም ያለው ችግር በተለይ ደግሞ ማዳበር ሳይሆን እንደውም ለጥላቻ መጠቀሚያ ነው የሆነው። በዚህ እንትን ላይ ደግሞ ያው እንደምታውቁት አሁንም ዞረን እዛው ፖለቲካው ላይ ነው የሚወስደው። የዚህ ሁሉ ነገር መያያዣ ፖለቲካው ነው የሚሆነው። የተወሰኑ ክፍሎች አክራሪ ብሔርተኛ የሆኑና በአለው መንግስት ላይ አመራር ላይ ያሉ ወገኖች ይህንን ነገር ይፈልጉታል። እንደዚሁ እያለ እየቆየ ባለበት ሁኔታ እንዲሆን የመፈለግ ነገር አለ። በዛ ምክንያት የሚያያዝ ነው። ጤናን በተመለከተ እኔ ሌላው እንዳለ ሆኖ ዶክተር ሽፈራው እንዳለ ያላቸው ነገሮች ምንድን በፊትም ጀምሮ ተያይዘው የመጡ የጤና ችግሮች አሉ፣ እየባሰ ነው የሄዱት። ለምሳሌ ቅድም እንዳልከው ስኳር በሽታ ኢትዮጵያ ውስጥ አዲስ ነገር ነው፣ ባለፉት 10-20 ዓመት ውስጥ የመጣ ነገር ነው። በጣም አሁን ወጣቶች ሁሉ ናቸው። እኔ የኛ እኩዮች እኛ አብረን ያልነበርን ልጆች ወደ እንግዲህ የምኖርበት አካባቢ አዲስ አበባ ብዙ ጓደኞቻችን ስኳር በሽታ ታመመ፣ በቃ ሁሉም ሰው ስኳር በሽተኛ ሆኗል። እና ይሄ አሁን ቅርብ ጊዜ የሆነ ነገር ነው። ምንድን ነው ማለት ነው? ምናልባት የኒውትሪሽን እንትናችን ተበላሽቷል ማለት ነው። የኒውትሪሽን በሚመለከት ያለን አያያዛችን በሙሉ ተበላሽቷል ማለት ነው። ከሳኒቴሽኑ እንዳለ ሆኖ የአመጋገብ ነገር በሙሉ የተበላሸበት ሁኔታ ነው ያለው። ስለዚህ ምንድን ነው ፋንክሽን እያደረጉ አይደሉም ወይም ደግሞ በዚህ ባሉት ጊዜ ለመፍረድ ያስቸግራል። ምን በ3 ዓመት ጊዜ ውስጥ ይሄ መንግስት ይሄን ሁሉ ነገር ያምጣው ማለት አይደለም። ነገር ግን አንዳንድ ነገሮችን የመጀመር ነገር ያስፈልጋል ነው። ከዛ ላይ የዚህ አሁን ያለው ግርግሩም የመንግስትን ረጋ ብሎ እንዳይሰራ ያደረገበት ሁኔታ ስላለ እኔ አንድ አይካን አንደርስታንድ ሁኔታዎችን ግን
ብዙ ነገሮች ያልተሰሩ ነገሮች አሉ ለማለት ነው። እና መጨረሻ ላይ ግን በዚህ በጤና ላይ የዚህ የኮቪድን በሚመለከት ራሱ እንግዲህ ዋናው በዚህ መንግስት ላይ ከመጣ ጊዜ ጀምሮ ኮቪድ ነው ዋናው ትልቁ በሽታም ሆኖ ያለው። መንግስት መጀመሪያ ላይ ጥሩ የሆነ ዝግጅት ነው ያደረገው በሽታውን በመከላከል ይሄ መራራቅን ሶሻል ዲስታንሲንግን በሚመለከት የሚያስፈልጉት ነገሮችን በማድረግ ከውጭ እርዳታ በማግኘት ኢትዮጵያውያን በማስተባበር ብዙ ነገሮች ተሰርተዋል፣ ዝግጅቶች ተደርጓል። ኢኮኖሚው እንኳን የሚያመጣውን ጉዳት ለመቋቋም ብዙ ዝግጅቶች ተደረጉ። ህዝቡን አዌርነሱ እየዳበረ ሄደ፣ ጥሩ ነው። በኋላ ግን አሁን በቅርብ ጊዜ ግን የምናየው ነገር በጣም ነው የሚያስደነግጠው። እኔ ትላንትና ራሳቸው ዶክተር አብይም ምናልባት ከስንት ጊዜ በኋላ እሳቸውም በፌስቡካቸው አሳስቦኛል ብለዋሉ። ግን በመሀል ላይ ባለው እንትን ላይ እሳቸውን ጨምሮ ፓርቲውም እዛ ላይ ያለ አመራር ሰዎች ኢቨን ሶሻል ጋዘሪንግ እንደዚህ በጣም ብዙ ሰው በበዛበት ላይ እነሱ ባሉበት ሁኔታ ላይ የነበረውን የሰውን ሶሻል ዲስታንሲንግ የሚባል ነገር በሽታም እዛ ሀገር የገባም በማይመስል ሁኔታ ነው ነገሮች ሃንድል እየተደረጉ ያሉት። እና እኔ ነገሮች ተጀምረው እንደ ፋሽን መተዋቸው ይሄ የመንግስት ሪስፖንሲቢሊቲ ነው። ህዝቡም ኃላፊነት አለበት፣ መንግስት ግን በከፍተኛ ሁኔታ መከታተል ያለበት ነገር ነው። እኔ ኢትዮጵያ ያው መቼስ ተባረከች ሀገር ናት። ሁልጊዜ እንደሚባለው ኢትዮጵያን እግዚአብሔር እጆቿን ዘርግቶ ነው የሚጠብቃት እንጂ አሁን ዓለም ላይ የሚሆነው ነገር ኢትዮጵያ ውስጥ አለመሆኑ ተአምር ነው፣ ራሱ ትልቅ ነገር ነው። ከዛ በተረፈ ግን ወደፊትም ጋራንቲ የለም ነገም የሚመጣው ነገር። ለምን እነ ብራዚልን እኮ መመልከት እንችላለን። ብራዚል እንግዲህ ልክ እንደ ትልቅ ሀገር ናት፣ በጣም ፖፑሌትድ የሆነ ሀገር ናት። ሰው ግን በጣም እያለቀበት ያለበት ሀገር ነው። እና እነዚህ ሁኔታዎች ስንመለከት እነ ናይጄሪያን ብንመለከት፣ ደቡብ አፍሪካን ብንመለከት በጣም ብዙ ሰው እየሞተበት ያለበት ነው። በእኛ ሀገር ባለበት ይዞታ ቢሆን ኖሮ የባሰ ነው የሚሆነው። እና እግዚአብሔር ሲጠብቀን ይጠብቀናል። ነገር ግን እኔ ችላ በጣም ነው የተባለው። ስለዚህ በጤና ረገድ መሰራት ከሚገባቸውና አሳሳቢ ከሆኑት ነገሮች ላይ ይሄንን ነገር እንኳን ራሱ መንግስት ዶክተር አብይም በኢሜይል ማን ነው በፌስቡክ ላይ ብቻ መግለጽ ሳይሆን አይ ቲንክ ሲሪየስሊ ነገሮችን እስከ ታች ድረስ መከታተል የሚቻልበትን ስርዓት ማጠናከር ያለባቸው ይመስለኛል። እነዚህ ናቸው ዋና ዋና ሁኔታዎች መስለው የሚታዩ። አመሰግናለሁ። በጣም አመሰግናለሁ ዶክተር ዘላለም። እንግዲህ ምናልባት ሳምንት በሰፊው ትሄዱበታላችሁ ትምህርትና ጤናን በተመለከተ። ያው ትምህርት ወሳኝ ነው የእድገቱም ለነፃነቱም። ሰው ግንዛቤ በሰፋ ቁጥር ትክክለኛው መረጃ በማግኘት አቋም ለመያዝም ያስችለዋል እና እዛ ላይ በደንብ እንነጋገርበታለን። ምናልባት ከስኬቶቹ ለመግለጽ ያህል አሁን የሰላም ሚኒስቴር እና የከፍተኛ ትምህርት ተቋማት ከዩኒቨርሲቲ የተመረቁ ተማሪዎችን በበጎ ፍቃድ ስራ ውስጥ እንዲሳተፉ ለማድረግ የተወሰነ ስልጠና ሰጥተው የማህበረሰብ አገልግሎት የማህበራዊ አገልግሎት እንዲሰጡ የሚያደርጉት ንቅናቄ ይህንን እኔ በጣም ወድጄዋለሁ። ሊበረታታ የሚገባ ስራ ነው በሁሉም ዘርፍ። እዚህ ላይ የሃይማኖት አባቶችም ተሳታፊ መሆን አለባቸው። ምናልባት በማህበራዊ ህይወት ውስጥ ማህበራዊ እሴቶቻችንን ከፍ ማድረግም ይሄ የግብረ ገብ ትምህርትም በፍኖተ ካርታ ውስጥ ይካተታል ተብሏል። እሱም ምናልባት መሬት ከወረደ እሰየው ነው። ወደፊት አዲሱን ትውልድ የተሻለ በማድረግ በኩል የራሳቸው ሚና አላቸው እና ወደ ቀጣዩ ጥያቄ እንምጣ። ካለን ሰዓት አንጻር የምንወሰንባቸው ስለሆኑ ፈጠን ለማለት እንድትሞክሩ በትህትና አሳስባለሁኝ። ሁለተኛው ዶክተር ሽፈራው እንግዲህ ባህል የማህበራዊ ህይወት ዘርፍ ነው። በውስጡ ከሚያካትታቸው ጉዳዮችም ቋንቋ፣ የኑሮ ዘይቤ እና የመሳሰሉት ይገኛሉ። ይሁንና የኢፌድሪ ወይም ህገ መንግስቱም ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት የሚባለው የመንግስት አወቃቀርን ጨምሮ ባለፉት 30 ዓመታት የታየው የፖለቲካና በተወሰነ ደረጃ የኢኮኖሚ አደረጃጀት ባህላዊ በተለይም የቋንቋ ልዩነትን ባማከለ መልኩ እንደሆነ ልብ ማለት ይቻላል። ይህ ሁኔታ ከጥቅሙ ጉዳቱ አመዝኗል የሚሉ ብዙ ናቸው። እናንተ እንዴት አያችሁት? የወደፊት መፍትሄውስ በባህልና ቋንቋ ልዩነት ያልታሰረ ጠንካራ ኢኮኖሚ፣ የፖለቲካ ማህበረሰብ ለመገንባት ምን መደረግ አለበት የሚለውን እስቲ ዶክተር ሽፈራው። እሺ፣ አመሰግናለሁ ወንድማገኝ። ጀስት ግማሽ ደቂቃ ልውሰድ እና ቅድም መጨመር የነበረብኝ አይ ቲንክ ዊ ሃቭ ቱ ሜንሽን ኢት ብዬ ስለማስብ ነው። አንተ አሁን ስትናገር ትሪገር ስላደረገው ነው። በመሰረቱ ኢትዮጵያ ውስጥ ባለፉት 3 ዓመታትም ከዛም በፊት
ያልተደረጉ ነገሮች ቢኖሩም እድሉ ሲኖር ግን የመለወጥ ካፓሲቲውም ደግሞ ትልቅ እንደሆነ አይተናል። በተለያየ መንገድ በሚዲያውም አይተናል። ከመንግስት ቁጥጥር ነፃ የወጡ ሚዲያዎች አሁን እንደነ ፋና እንደ ኢቭን ነዋልት አይነት ደግሞ የመንግስት መጫወቻ የነበሩ ግን አሁን የሚያወጧቸውን ዶክመንተሪዎች የሚያደርጓቸውን ሪፖርቲንግ ሳይ በጣም ምን ያህል ነፃነት ሰዎችን እንዴት የበለጠ ኢኖቬቲቭ ክሬቲቭ ማድረግ እንደሚችል ማየት ይቻላል። ሁለተኛ ስለ ወጣቶች ያነሳው ነገር ወጣቶች አዲስ አበባ በተለያዩ ክፍለ ሀገሮችም በራሳቸው አነሳሽነት ንጽህናን ለማምጣት ቆሻሻን ለመጥረግ ያደረጉት ነገር ሳይ it's amazing. So ወጣቶች still እንዳልከው ትንሽ ድጋፍ ቢሰጣቸው ዳይሬክሽን ቢሰጣቸው ብዙ ነገር መለወጥ ይችላሉ። በሶስተኛ ደረጃ የጠቅላይ ሚኒስትሩ ጽህፈት ቤት በተለይ አዲስ አበባን በማስዋብ ረገድ ያደረገው ነገር ሜንሽን መደረግ አለበት። በጣም በጣም ጥሩ የሆነ ላንድማርክ እና ለብዙ ነገሮች እንደ ናሙና የሚያገለግል ነገር ነው። አይ ቲንክ ባለፉት 3 አመታት ከተደረጉ ነገሮች ውስጥ ትልቅ ነገር ነው ብዬ ማስበው ነው። ሰክሰስ ነው ብዬ ማስበው። እነዚህን ሶስት ነገሮች ሜንሽን ላድርግ ብዬ ነው። ከጊዜ አንፃር በዛው ተዋቸዋለሁ። ያነሳው ጥያቄ ግን ፋንዳመንታል የሆነ ጥያቄ ነው እና እሱ ላይ የተወሰኑ ነገሮችን ልባል። በመጀመሪያ ደረጃ ሁላችንም የምንስማማበት ነገር አለ። ሁላችንም ሳንጣላ የምንስማማበት ነገር አለ። ሁሉም ኢትዮጵያዊ ማለት ነው። ይኸው ምንድነው? ኢትዮጵያ የብዙ ብሔረሰቦች፣ ባህሎች፣ ቋንቋዎች አገር ነች የሚለው ሁላችንም እንስማማለን። ሁለተኛ የምንስማማው ደግሞ የብሔረሰቦች ቋንቋቸው፣ ባህላቸው የሁሉም ቆንጆ ናቸው፣ ውብ ናቸው ብለን እንስማማለን። እኔ በዚህ ጉዳይ ላይ የተለየ አስተሳሰብ አለኝ የሚል ሰው እስከዛሬ ድረስ አላገኘሁም። ሁላችንም እንስማማለን። ስለዚህ ምንድነው? የሁሉም ማህበረሰብ ይሄ ባህሉ እንዲያድግ፣ ቋንቋው እንዲያድግ እንፈልጋለን። ይሄንን የማይፈልግ ማንም የለም። ይሄ የዚህን ባህል አንጥቶኛ ላይ ለመጫን ነው የአዳው የሆነ ነገር ለማጣን ይሄ ሁሉ ዝም ብሎ ወሬ እንዳልኩት በተለይ ፖለቲከኞች ኢሊቱ ለስልጣን ብሎ የሚያወራው ነገር ነው። በህዝብ ደረጃ ይሄንን የሚያስብ ነገር ካንዱ አንዱ ይብለጥ የሚል የለም በአሁኑ ጊዜ ኢትዮጵያ ውስጥ። እንዳልኩት ግን ችግሩ ግን ይቺን ቋንቋንም ሆነ ባህልን ተጠቅሞ የስልጣን መቆነጣጫ ለማድረግ የመሞከር ነገር አለ። ባህልም ሆነ ቋንቋ ህዝብ ነው። ተራው ህዝብ የፈጠረው ነገር ነው። ኢሊቱ የፈጠረው አይደለም። የተማረው የፈጠረው አይደለም። እነዚህ ነገሮች ህዝቦች ኮመን ህዝብ የምንለው የፈጠራቸው ነገሮች ናቸው። እነዚህን ግን ሃይጃክ ተደርጎ በተለይ ባለፉት 27 አመታት የፖለቲካ ግብ ማስፈጸሚያ ለማድረግ ተሞክሯል። ባህልን ማሳደግ፣ ቋንቋን ማሳደግ በራሱ ግብ መሆኑ ቀርቶ በእኔ እምነት ግን መሆን አለበት። በራሱ የማንኛውም ሰው ማህበረሰብ ባህል ቋንቋ የማደጉ ነገር በራሱ ግብ መሆን አለበት። ምክንያቱም እነዚህ ነገሮች የሰውን ህይወት ኢንሪች የሚያደርጉ ነገሮች ናቸው። ዝም ብለን ኮሚኒኬት ከማድረግም ያለፈ ነው ቋንቋ እናውቃለን። ባህላችን ዝም ብለን ከምንደሰትበት ነገር ብቻ ወቅታ የሆነው ነገርም ያለፈ ነገር ነው። የሰው ልጅ ኦልራውንድድ የሆነ ኢንሪችድ የሆነ ህይወት እንዲኖር እነዚህ ነገሮችን ማደጋቸው አስፈላጊ ነው። ስለዚህ በዚህ ሁላችን የምንስማማ ሆኖ ሳለ ግን ያንን እንደ ግብ በመውሰድ ፋንታ ይልቁን በተለይ ቋንቋን እንደ መሳሪያ የፖለቲካ መሳሪያ ለማድረግ ባለፉት 20-30 ዓመታት የተካሄደበት ሁኔታ ነው ትልቁ ችግር የሚመስለኝ። ለዚህ ደግሞ አሁን እኔ ባህልን ላሳድግ ያንተ ባህል ወደ ጎን ይሁንልኝ የሚል ብቻ አይደለም ኢትዮጵያ ውስጥ ያለው ትርክ። አክቹአሊ የነከሌ ባህልና የነከሌ ቋንቋ በታሪኩ ውስጥ ወደ ኋላ ተሄዶ የኔን ባህል የኔን ቋንቋ ጎርቷል፣ ተጭኗል፣ አውድሟል የመሳሰሉት ነገሮች ናቸው፣ ስሜቶች ናቸው። ይህን የሚያደርጉ ብዙ በአገር ቤት ውስጥ በጣም ዋልታ ረገጡ የምንላቸውን ጀምሮ ኢቨን ሞዴሬት የምንላቸው ኤትኖ ናሽናሊስትስ ይሄ በተለይ በብሔር ብሔረሰብ ፖለቲካ የተካኑ ሰዎች የሚያደርጉት ነገር እንደሆነ ያለው እና ይሄ ምንድነው? ይሄ ደግሞ ፐርፐዝ አለው። ወደ ታሪክ የሚወሰድበት ምክንያት እኔ እስከሚገባኝ ጊዜ ድረስ ቁጭት ለመፍጠር ነው። ቁጭት በመፍጠር ቁጭት ስትፈጥር ሁል ጊዜ ሰዎችን ሞቢላይዝ ለማድረግ ይረዳል። እኔ ሰሞኑን የዶክተር ነጋሶ ጊዳዳን መጽሐፍ እንደዚሁ መልሼ አያት አድርጋት ነበር እና በጣም ኢንትረስቲንግ የሆነ ነገር ነው ያየሁት። ወደ መግቢያው ላይ አንብባችሁት ከሆነ ምንድነው የሚሉት ነፍሳቸውን ይማርና ጄኔራሊ እኔ ጥሩ አድናቂያቸው ነኝ ግን መጽሐፋቸውን ሳነብ ግን ስትራይክ ያደረገኝ ነገር አገኘው።
ማነው ጀኖና ገር ሲማሩ አንድ ፕሮፌሰራቸውን ፕሮፌሰሮች ይጠቅሳሉ አይ ቲንክ አድቫይዘሮቻቸው የነበሩ ይመስለኛል ስለሳቸው ሲያወሩ ለምሳሌ እነሱ የነገሩን ጀርመኖቹ ማለት ነው ስለ ታሪክ ሲነገር ቁጭት እንዲኖር ማድረግ አንድን ህዝብ ለአርነትና ለነጻነት እንዲንቀሳቀስ ሞቢላይዝ ለማድረግ ይረዳል የሚለው ነገር ትልቅ ትምህርት ሆኖ ነው ያገኘሁት ነው ያጥቻቸው እንግዲህ ማይንድ ዩ ወደ ታሪክ ሄዶ አንዳንድ ነገሮችን መቆስቆስ ነገሮችን ማጣመም ማንሻፈፉ ቁጭት በመፍጠር አሁን ለሚኖር የፖለቲካ ጎል እንደ መሳሪያ መጠቀም ይችላል ማለት ነው እና እኔ በህይወታቸው እሳቸው ይሄን ነገር ዴይ ቱ ዴይ አድርገውታል ብያላምንም አክቹዋሊ አንድ ወቅት እንደውም በጣም ጥሩ የሆነ የአንድነት ፓርቲ መሪ ሆነው ምናምን ያገለግሉበት ነገር አለ እና እሳቸውን ለመውቀስ አይደለም ግን ይሄ አይነት ሜንታሊቲ አለ በብዙ ቦታ ስለዚህ አሁን እንደነው ኢትዮጵያ ውስጥ ባህል ቋንቋ በተለይ ፖለቲካውን ማሽከርከሪያ ሆኗል ይሄ ደግሞ የተደረገበት አንድ ዋናው ቀደም የተጠቀሰው ህገ መንግስቱን ከማዋቀር ጀምሮ ኢትዮጵያ ውስጥ ያለውን የፖለቲካ አስተዳደር ከማደራጀት ጀምሮ ኢንፋክት ኢኮኖሚውን ራሱ ሪኮንፊገር እንዲሆን በማድረግ በደንብ በሰፊው ሌላ ጊዜ እናየዋለን በተለይ ቀደምም ባለ ዘመን አይተነዋል ያለው የኤትኖን የኤትኒክ ሲስተም በኢኮኖሚው ላይ ያለውን ጫና በሰፊው አይተነዋል ደግመን መመላለስ ያለብን ጉዳይ ነው ይሄ ኢትዮጵያ በኢኮኖሚ እንትኗ ልታድግ አትችልም እንደዛ አይነት ሲስተም ካልተወገደ በሚለው ነገር አንጻር ማለት ነው in any case ያ ነገር ነው የሆነው ስለዚህ ምንድነው ያ ደግሞ ጥሩ የምትመስል ጥሩ good sounding የሆነች እንትን ራስን በራስ መግዛት ወይ ራስን በራስ ማስተዳደር የሚባል የፖለቲካ እንትን ተሰጥቷት ዋናው ግን ሰዎች ቋንቋ የተለየ ቋንቋ የሚናገሩ ሰዎች ከሌላው የሚለዩበት politically even to some extent economically የሚለዩበት ማህበረሰብ የመፍጠር ይሄ ደግሞ ከፋፍሎ የመግዣ ደንበኛ መሳሪያ ነው የሆነው ህዋት ወያኔ ማይኖሪቲ ግሩፕ 27 አመት ሙሉ ያችን የ100 ሚሊዮን ህዝብ የገዛበት ምክንያት ወሴ ቁጥር ያደገ ነው የመጣው ግን በሚሄድበት ጊዜ ዛት ማኒ ፒፕል ያለ ምንም እንትን ሲገዛ የቆየው በዚህ መካከል አንተም ራስን በዚህ በቋንቋ እየገዛ ነው በዚህ እየገዛ ነው ብሎ ከፋፍሎ በሽንግላ ያደረገበት ነገር ነው እንደዛ አይነቱ አስተሳሰብ በታሪክም ወደ ኋላ ሄደን ጊዜ ቢኖርን እናየው ነበር ከ19ኛው ጊዜ ጀምሮ በሩሲያ ቢወት ከሩሲያ ቢወት በኋላ በተደረጉ ነገሮች ውስጥ የቋንቋን መስረት ያደረገ ራስን በራስ ማስተዳደር የሚለው ነገር ውሸት ፖለቲከኞች በሶቪየት ዩኒየንም ዘመን ሆን ብለው የሶቪየት ብሎክን ለማጎልበት የተጠቀሙበት ጊሚክ እንደሆነ ማታለያ እንደሆነ በደንብ የተረጋገጠ ነገር ነው። ይሄ ነገር እንግዲህ ኢትዮጵያ ውስጥ ከመጣ በኋላ የኢትዮጵያን ህዝብ ከፋፍሎታል። እኔ እስከሚክታየን ጊዜ ድረስ ለወደፊት ስንሄድ መሆን ያለበት ብየምለው ባህል የሁሉም ባህል ማደግ አለበት የሁሉም ቋንቋ ማደግ አለበት የሁሉም ባህል የሁሉም ቋንቋ ደግሞ እንዲያድግ ሌላውን ጣላት አድርገ ማየት የለብንም ለምሳሌ ያ ኦሮሞኛን ማስፋት ፈለግነ አማርኛን እንደ ጣላት ማየት አያስፈልግም just በትክክል ለማናገር ኢንፋክት ሌላውን ቋንቋ እንደ ጣላት ማየት ሲጀመር የዛ ቋንቋ ተናጋሪ ያንን ቋንቋ መጥላት ይጀምራል ኦሮሞኛው ቋንቋ ደግሞ በተፈጠረ ማደግ የሚችለው ሌሎች ጋር ሲሰራጭ ነው ከሌሎች አሲሚሌት ሲያደርጋናን ቋንቋዎች ቋንቋም ያድርጋው እንደዚህ ነው በብቻው ሊያድግ የሚችል ቋንቋ ኢንፋክት በብቻው ሊያድግ የሚችል ባህል የለም ባለም ዙሪያ ያሉትን ባህሎች ቋንቋዎች ብንመለከት እድገታቸው ከሌላው ጋር እየተወራረሱ ሌላው እየተናገራቸው እየጨመረባቸው በዛ ሂደት ውስጥ ነው የሚያድጉት ስለዚህ ኢትዮጵያ ውስጥ ለወደፊት አንድ መሆን ያለበት ነገር ቋንቋንና ባህልን ከፖለቲካ ተጽዕኖ ነጻ መውጣት አለበት ኢትዮጵያ ውስጥ በቋንቋ የተደራጀ በባህል የተደራጀ ፖለቲካ ካለ ህዝብን ይከፋፍላል እንጂ ህዝብን ያጋጫል ጦርነት ግጭት ይፈጥራል እንጂ ቋንቋውንም አያሳድግም ባህሉንም አያሳድግም ስለዚህ እኔ አንድ ሰጀስት ማድረገው አንድ መፍትሄ አለ መጨረሻ ላይ ለወደፊት አሁን አይሆንም ከምርጫ በኋላ የህገ መንግስት ለውጥ ምናምን በሚኖርበት ጊዜ አይ ቲንክ የሁሉም ብሔር ብሔረሰቦች ቋንቋና ባህሎች እንዲያድጉ የሚያስችል ራሱን የቻለ ኮሚሽን ማቋቋም ነው የባህል እና የቋንቋ ኮሚሽን ይሄን ስል ልክ እንደሆነ እንደ የሰባዊ መብት ኮሚሽን አለ በዛ አይነት ደረጃ የሰዎች የማህበረሰቦች የብሔረሰቦች ቋንቋ ተረግጧል አልተረገጠም ተጨቁኗል አልተጨቆም ወይም እንዲሰፋ ለማድረግ እንቅፋት ፈጥሮ ተፈጥሯል አልተፈጠረም የሚል የሚሟገት ለነሱ
independent የሆነ arms length ከሆነ መንግስት ነፃ ወጣ ያለ ልክ እንደ human rights commission አይነት ነገር ወይንም እንደ የምርጫ ቦርድ አይነት እንደዚህ independent አይነት status ያለው ድርጅት አቋቁሞ ያንን እንዲከታተል ማድረግ ፋይናንሱም እንዲኖረው የማድረግ ነገር ነው። ከዛ ባለፈው ግን የፖለቲካ ስርዓት መውጣት አለበት። ያ ከሆነ የሁሉም ባህል ያድጋል፣ የሁሉም ቋንቋ ይሰፋል፣ ሁሉም የሌላውን ቋንቋ ለመማር ይፈልጋል። በትምህርት ቤቶቻችን የተለያዩ ቋንቋዎች ኢሌክቲቭ ይሆኑ መቅረብ አለባቸው። ሁሉም መማር መቻል አለበት። ከዛ ሁሉም ያተርፋል እንጂ የሚጎዳ የለም ብዬ ነው የምለው ወንድማለኝ። በጣም አመሰግናለሁ ዶክተር ሽፈራው። እንደ መፍትሄም ያነሳው ነገር አለ፣ የባህልና ቋንቋ ኮሚሽን ወደፊት መቋቋም አለበት ብለዋል። ኢንተረስቲንግ ነው። ዶክተር ዘላለም ወደ አንተ ልምጣ። ምናልባት በደርግ ጊዜ የብሔር ብሔረሰቦች ኢንስቲትዩት የመጀመሪያ ጊዜ ተቋቁሞ ኢትዮጵያ ውስጥ ያሉ ብሔሮች ባህላቸውም ቋንቋቸውም ተጠንቶ የቀረበበት ሁኔታ አለ። እንግዲህ ምናልባት አሁን በምንነጋገርበት አውድ ስር በተለይ ላለፉት 30 ዓመታት የኢትዮጵያ የመንግስት መዋቅር ከህገ መንግስቱ ጀምሮ የክልል ህገ መንግስቶች ቋንቋን መሰረት ያደረገ መዋቅር ነው ያላቸው። እዚህ ቋንቋ ውስጥ ደግሞ ከተናጋሪ ውጭ ያሉ ግለሰቦችን ወይም ነዋሪዎችን መብት የሚጨፈልቅ ነው። ቅድም ዶክተር ነጋሶ አሉት ብሎ ዶክተር ሽፈራው ያለው ነገር አለ። የተጠቂነት ስሜትን መፍጠር፣ ጥላቻን መፍጠር ለአርነት ለነፃነት ለመነሳት ይረዳል እና አብዛኛው በዘውጌ ላይ የተመሰረቱ የፖለቲካ ኃይሎች ጥላቻን መፍጠር አለባቸው። ቋንቋ ተጨፍልቋል፣ ቋንቋ በቋንቋ እንዳትናገር ተደርገሃል፣ ባህል ተጨፍልቋል። ስለዚህ ያንተን ቋንቋ ባህል ልታሳድግ የምትችለው አንድ ጠላት መፍጠር አለብህ። የዛን ሰውዬ ቋንቋ እንዳትናገር አንዳንዶቹ እንደሰማናቸው በአማርኛ ሱቅ ሄዳችሁ አትግዙ፣ ገሌ ከገሌ ጋር አትገናኙ፣ ካገባችሁን ፍቱ እስከ ማለት የደረሰበት ሁኔታ አለ እና እንዲህ አይነት የጥላቻ ትርክቶች የኢትዮጵያ የፖለቲካ የመንግስት ራሱ የመንግስት መዋቅር መተዳደሪያ ደንቡ ከሆነ ምናልባት አንድ በቋንቋ ልዩነት ያልታጠረ ጠንካራ ኢኮኖሚና የፖለቲካ ማህበረሰብ ለመገንባት ምን መደረግ አለበት? አሁን እንደው እንደማጠቃለያም የብሔር ብሔረሰቦችን ባህልና ቋንቋ ለማሳደግም ሁሉም በእኩልነት እንዲታዩ ምን መደረግ አለበት? ምናልባት ዶክተር ሽፈራው ካለ እሱ የባህልና ቋንቋ ኮሚሽን መቋቋም አለበት ብለዋል። በሂደት ብዙ የምናያቸው ነገሮች አሉ። በአንተ በኩል ያለ ሀሳብ ምንድን ነው? በጣም ጥሩ ነው። እንግዲህ ዋናው ነገር እሱ ነው። ሁሉም ኢትዮጵያዊ ትክክል ነው። ሁሉም ኢትዮጵያዊ አንድም ሰው እያንዳንዱ ሰው በቋንቋውን ይዳብር ባህሉ አይዳብር የሚል ሰው የለም። በሙሉ በዚህ ነገር ያምናል። ሁሉም ሰው ሲፈጠር እኩል ነው። ይሄ ደግሞ ባህልና ቋንቋ ሲሰጠን ራሳችን አይደለንም መርጠን ያገኘ ነው፣ የተሰጠን ነው፣ ከእግዚአብሔርም የተሰጠን ነገር ነው እና አንዱ ከአንዱ በበለጠበት ሁኔታ መታየት የሌለበት ሁሉም ያምናል። በጣም የሚገርመው ነገር በእንደዛ አይነት ሁኔታ እንኳን አንዱ ባህል ከሌላው ይበልጣል የሚባሉት ሀገሮች እንኳን እንደኛ ባለበት ሁኔታ አይደለም የኖሩት። ህንድን እንመልከት ለምሳሌ። ህንድ እኮ በካስት ሲስተም የምትተዳደር ሀገር ናት። ህንድ ከቋንቋ አልፎ በኤትኒክ ግሩፕ ስድስት ምናምን ነው ያላት አሉ። ካስት የሚባል ነገር ግን አለ። ካስት ማለት አንደኛው ጎሳ አንደኛው ህብረተሰብ ክፍል ከሌላኛው የበለጠ ነው ስታተሱ። በእንደዛ አይነት ሁኔታ ተናንቀው ቅድም እንዳልከው የአንደኛው ካስት ከሌላኛው ካስት ጋር እንዳይጋባ ባለበት ሁኔታ ተናንቆ ባለበት ሁኔታ ላይ አሁን ድረስ እኮ ነው ዘመናዊ በሆነበት በአሁኑ የህንድ እንትን ላይ የካስት ሲስተም ነው የሚኖሩት እንግዲህ ለመቶ ዓመታት ለብዙ መቶ ዓመታት። ነገር ግን በዚህ ጊዜ ውስጥ እንደዚህ አሁን እኛ እንደምናየው እንግዲህ እኮ ካስት እኮ ወርደህ እንደውም ከቋንቋ በጣም ስፔሲፊክ ሆነህ ማለት እኮ ነው። በእንደዛ ሁኔታ እንኳን ሆኖ እርስ በርስ እየተጨራረሱበት ያለበት ሁኔታ አለም። ያን የመሰለ ሀገር ያን የሚያክል ሀገር እንግዲህ በዓለም ውስጥ በፖፑሌሽን ምናልባት ከህንድ ከቻይና እና ከአሜሪካ ቀጥሎ ይሁን ከቻይና ቀጥሎ ያለ ሀገር ነው እንግዲህ ህንድ ማለት። በዲሞክራሲ በጣም እየሄደ ያለ ሀገር ነው። ኢኮኖሚያቸውን በጣም እያደገ ነው ያለው። ግን በጣም የተለያዩ ህዝቦች ናቸው ያሉት እዛ ሀገር ላይ። ስለዚህ ዋናው ነገር ምንድን ነው? የአደረጃጀቱ ነገር ነው፣ የአመሰራረቱ ነገር ነው። ሰዎች ይሄንን ልዩነታችንን ይሄ ብሶት ሊቀሰቅስ የሚችልን ልዩነትን ለፖለቲካ መጠቀሚያነትና ለራሳቸው ጥቅም ሲሉ ማድረጋቸው ነው ዋናው ነገር። እኔ ሪኮመንዴሽኑ ባለው ሁኔታ ላይ ዶክተር ሽፈራው እንዳለው መሆንም ያለበት ነገር
የዚህ ባህሉ እንዲዳብር ጭቆናም ካለም የሚከታተል ኮሚሽን እንዳለ ወይም ደግሞ በሌላ አይነት መንገድ ሆኖ ነገር ግን የኢትዮጵያ የአደረው እንግዲህ ወደፊት ህዝቡ ነው የሚወስነው። ምርጫም ከምርጫም በኋላም በህዝብ ውሳኔም የሚወሰን ነገር ነው የሚሆነው። እኔ ህገ መንግስቱን እስከመቀየር ድረስም ሆኖ አሁን ያለው የኢትዮጵያ በዚህ በቋንቋ ላይ ያለው ያደረጋጀት ነገር ተቀይሮ ሌላ የሆነ ፌደራላዊ የሆነ አስተዳደር ሆኖ ነገር ግን ያወቃቀሩ ነገር ሌሎች ጂኦፖለቲካል ወይም ደግሞ ዲሞግራፊክ የሆነ ኢኮኖሚክ የሆነ ሶሻል የሆነ አንድ የሚያደርጉ አካላቶችን ምናልባትም አንዳንድ ሰዎች እንደሚሉት ቀድሞ የነበረው ለምሳሌ በጃንሆይ ጊዜ የነበረውን ክፍለ ሀገርን ሁሉም ሆኖ ነገር ግን ያ ከሆነ በኋላ ሌላው ነገር ግን ይሄ በቋንቋው መዳበሩ ምናምን እንዳለ እንዲሆን የማድረግ ነገር ነው። ነገር ግን እንደሱም ሆኖ የስዊዘርላንድን ኤክስፒሪየንስ ደግሞ ማምጣት እንችላለን። አሁን ቀድሞም ወያኔም የሚል የነበረው ስዊዘርላንድን ያክል ትልቅ ሀገር ምዕራባዊ የሰለጠነች ሀገር የስልጣኔ ጫፍ ላይ የደረሰች ሀገር በካንቶኖች ተከፋፍሎ በቋንቋዎች ላይ የተመሰረተ የፈረንሳይኛ ተናጋሪዎች፣ የጀርመንኛ ተናጋሪዎች፣ የስዊዝ ጀርመን ተናጋሪዎች እንደዚሁም እንግሊዝኛ ተናጋሪዎች ተከፋፍለው ነው ያሉት። ነገር ግን አንድ ያልታየ ነገር አለ። የስዊዝ ኤክስፒሪየንስ እኮ ኮምፕሊትሊ በብሔር በብሔረሰብ ከሚደራጀው ጋር አሁን ካለው ጋር እየተለያየ ነው። በስዊዝ ባለው በዚህ በካንቶኖች የመደራጀት ላይ ያለው ነገር ምንድን ነው? የስ በዛ በቋንቋ ላይ የተመሰረተ ክፍለ ሀገር ወይም አገዛዝ ግዛቶችን መስርተዋል። ነገር ግን በግዛቶቹ ውስጥ ህብረተሰቡ ለምሳሌ ያለ ነጋዴ ነግዶ ለመኖር የተለያየ ቋንቋ ተናጋሪውም በዛ ክልል ውስጥ በዛ ካንቶን ውስጥ መጥቶ የራሱን ንግድ መነገድ ይችላል። የራሱን ሀብት ማፍራት ይችላል። በፈለገው ጊዜ ያንን ሀብት በፈለገው ቦታ ላይ መውሰድ ይችላል። ያ ግለሰብ ከተለያየ ቦታ የመጣም ይሁን በዛ ባለው አስተዳደር ውስጥ መመረጥ ይችላል። በህግ በፍርድ ቤት ውስጥ ፍርድ ፈራጅ ሊሆን ይችላል። በፍርድ ህጉ ይተዳደራል። በፖሊስ ውስጥ ተቀጥሮ በመከላከያ ውስጥ ተቀጥሮ ይሰራል። ስለዚህ በዛ ግዛት ውስጥ እንደሌላው ቋንቋ ተናጋሪ እኩል ተጠቃሚ ባለበት ሁኔታ ላይ የተደራጀ አይነት ሲስተም ነው ያደረጉት። ዋናው ነገር ለአደረጃጀት እንዲመች አደረጉት እንጂ ሌላው ነገር በሙሉ ሁሉም ቋንቋዎች በሁሉም በማህበራዊውም በኢኮኖሚውም በፖለቲካውም አንጻር በባህልም መዳበርም በቴክኖሎጂም በሌላውም እኩል ተጠቃሚ የሚሆንበትን ስርዓት መስርተው ነው እየሰሩ ያሉት። ስለዚህ እኔ የኢቭን አሁን እንግዲህ ምንድን ነው በኢትዮጵያ ሁኔታ ላይ ብዙ ክልሎች አሉ። አሁንም ድረስ የምናየው ነገር አለ። ይሄ ፌዴራል ስርዓቱ ህገ መንግስቱ ይቀየር ምናምን ነገር ሲባል ሁሉ ከአሁኑ አንዳንዶቹ ነገሮች ሁሉ የጸቦቹ መነሻ እና አንዳንዶቹ ነገሮች ለምሳሌ የአንድነት ኃይሎቹን ይሄን እየገፉ ስለመጡ ነው አይደለም እንደ የአክራሪዎቹም እኮ አሁን ባለው ሁኔታ ላይ ሁሉ ፍትጊያ ያለው ምልክ ላይ መንግስት ደረጃ እኮ ያሉ ሰዎችም ሁሉ የሚጽፉትን ጽሁፎች እናያለን፣ የሚያስተላልፉትን መልክቶች እናያለን። ይሄን ነገር የፈሩ አካላቶች አሉ። ስለዚህ ይሄ አሁን የምንለው ሪኮመንድ የምናደርገው ነገር ይሄ ህገ መንግስቱ በፌዴራል የመደራጀቱ ወይም ደግሞ በቋንቋ ላይ የተመሰረተው አደረጃጀት ይቀየር ብሎ ቢነሳ በከፍተኛ ሁኔታ የሚቃወሙ ብሔረሰቦች፣ ድርጅቶች እንዳሉ ህዝቦችም ሊሆን ይችላል ሊኖሩ ይችላሉ። ያ ወሳኝነቱ ምንድን ነው? በህዝብ ብልጫ በህዝብ ድምፅ ብልጫ ነው የሚወሰን። ግን ሌላው አማራጭ ነው የምለው ከኢቭን እንኳን ይሁን ተብሎ በክልል አሁን ባለው የክልል ደረጃ ይቀጥል ከተባለ እንኳን እኔ የስዊዘርላንድ ኤክስፒሪየንስን አዶፕት ማድረግ ምልህ ቀጥታ እንዳለ የማድረግ ነገር ሳይሆን በእንደዛ አይነት ሁኔታ መቀየር አለበት። ስለዚህ በዚህም ይሁን በዛ የህገ መንግስቱ ሪቫይዝ መደረግ አለበት ነው የሚመስለኝ። ሪቫይዝ ሲደረግ ለምሳሌ ያህል ትግራይ ክልል ላይ የሚሄድ ኦሮሞ በፓርላማ ውስጥ መመረጥ ይችላል። በፖሊስ መሆን ይችላል፣ መከላከያ መሆን ይችላል፣ ሀብት ማፍራት ይችላል፣ ንግድ መነገድ ይችላል። በሚፈልግ ጊዜ ደግሞ ከዛኛው አልፈልግም ብሎ ወይም ደግሞ ተጨማሪ አማራ ክልል ላይ ወይም ደግሞ ሶማሌ ክልል ላይ እንደዚሁ ድርጅት መክፈት ይችላል። በፈለገው ጊዜ መሄድ ይችላል። የዚህ ብሔረሰብ ነህ ተብሎ መለየት የማይችልበትን ሁኔታ የሚፈቅድ ህገ መንግስቱ ላይ ይህንን ነገር ብላክ ኤንድ ዋይት በደንብ የሚያስቀምጥና አስፈጻሚ አካልም ይህንን ነገር የሚያስፈጽምም ሁን ስርዓቶችን መገንባትና ተቋማቶችን መገንባትና ይምል ሁኔታዎችን መከታተል የሚያስፈልግበትን ህግ የሚያስከብርበት ሁኔታ መፍጠር መቻል፣ ከዛም በተረፈ ደግሞ ማስተማር ነው። እኔ እንደዚህ አይነት ሁኔታ ማድረግ በመጨረሻ ደረጃ ግን ህዝቡን በከፍተኛ ሁኔታ ማስተማር ያስፈልጋል። ማስተማር በትምህርት ቤት ውስጥ ገብቶ ማስተማር ሳይሆን
ኢንፎርማል በሆነ መንገድ በተለያዩ መንገዶች ማስተማሪያዎች አሉ። በሃይማኖት ተቋማትም ሊሆን ይችላል፣ በሲቪክ ማህበራቶችም ሊሆን ይችላል፣ በወጣቶች ማህበር፣ በሴቶች ማህበር፣ በሌሎችም በኤንጂኦዎቹ ሌሎችም እንትኖች ላይ አንድ ያልሆነ ህዝብ የትም ሀገር ላይ አይተን እንደሆነ አንድ በአንድነት ያልሆነ በዚህ በብሔረሰብ በቋንቋ በጣም የተከፋፈለ ህዝብ አይተን እንደሆነ ብዙዎቹ ሀገሮች የወየት ብርስ ብርስ የሚጨራረሱ ሀገሮች ናቸው ወይም ደግሞ ያላደጉ ሀገሮች ናቸው። ጥሩ ምሳሌ ማስቀመጥ የሚቻለው ሶሪያን ነው። ሶሪያን የመሰለ ሀገር በዚሁ በአይነት በዚህ በኤትኒክ ልዩነት ነው ምንድን ነው የዚህ የንጉሱ አንድ ኤትኒክ አለ፣ ከዛ አልዋኒ ነው አላዊ የሚባል አንድ እንትን አለ፣ ሌሎቹ አሉ። በዛ ምክንያት ነው ያቺ ሀገር የፈረሰችው። ብዙ ሀገር የመንም ለምንድን ነው የመን ያው ነው በዚሁ በባህልና በሃይማኖት በዚሁ ባከረረ ነገር ልዩነት ነው እንደዚሁ ያደረገው ነገር። ናይጄሪያ ውስጥ እኮ ያለው ነገር እንደዚሁ በቋፍ ያለ ነው እንጂ ናይጄሪያ ውስጥ ሁልጊዜም ያዘለቀቅ የሚደረገው ብዙ ጊዜ ጦርነት የሚነሳው በእንደዚህ አይነት ሁኔታ ነው። ሶማሌን እንመልከት። ወርዶ ወርዶ እነሱም ጋር ከታች ወርዶ እንደ በጎሳ ደረጃ ወረደ እንጂ የነሱም እልቂት ምክንያት ያ ነው። ምን ለማለት ነው? በእንደዛ አይነት ሁኔታ ያደገ አገር እንደሌለ ማስተማር ያስፈልጋል። አንድ ስንሆን ይሄንን ያለንን ውብ ባህል ተባብረን እያዳበርን የምንሄድበትን ነገር የምንችለው አንድ ስንሆን ነው። አንድነት ነው እንጂ ልዩነት የትም አያደርሰንም የሚለውን ነገር ማስተማር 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 በተለያየ መንገድ ማድረግ ያስፈልጋል። እኔ አማራጩ ያነ ነው የምለው። በተለይ የህገ መንግስቱ የማይቀየር ከሆነ ህገ መንግስቱ መሻሻል አለበት። ሲሻሻል ግን የስዊዘርላንድ ኤክስፒሪንስ እኔ ጥሩ ነው ብዬ ነው የምገምተው። በጣም አመሰግናለሁ። በጣም አመሰግናለሁ ሁለታችሁን። ካለን ጊዜ አንጻር ክፍል አንድ ውይይታችንን በተለይ የለውጡ ማህበራዊ አንድምታዎች በሚል ዛሬ ትኩረት ያደረግንበት ቋንቋና ባህልን መሰረት አድርገን ነው። የሰጣችሁት ሀሳብ እንግዲህ በጎ ነው። በነገራችን ላይ ብልጽግና ፓርቲ ወይም ከኢህአዴግ ወደ ብልጽግና ሲመጣ አንድ ጠንካራ በኢኮኖሚና ፖለቲካ የተሳሰረ ማህበረሰብ መፍጠር ነው የሚል ነገር ነበረ። ምን ያህል ሄደውበታል እንግዲህ መሬት ላይ ያለውን ነገር ማነጻጸር ነው። ሌላው ራሱ ብልጽግና በአዲሱ መተዳደሪያ ደንቡ ላይ ያስቀምጠው ነገር አለ። ስድስት ከአማርኛ ቀጥሎ ወደ አምስት ቋንቋዎቹ የፌዴራል የስራ ቋንቋ እንዲሆኑ አደርጋለሁ ብለዋል። ኦሮምኛ፣ ትግርኛ፣ አፋርኛ፣ ሶማሌኛ እንደሚካተቱ ተጠቅሷል። እንግዲህ እስካሁን ስራዎች የተሰሩ ከሆነ ሰየው ነው። እንግዲህ እንደሚታወቀው ኢትዮጵያ ውስጥ ከ80 በላይ ብሔር አለ ይባላል። እነዚህ ምናልባት ቋንቋም ይኖራቸዋል። በኢትዮጵያ ውስጥ የኢትዮጵያኖች ሀብት ናቸው ብዬ አስባለሁ። ቋንቋ መግባቢያ እንደመሆኑ ማንነትንም መግለጫ ከሆነ ሰየው፣ መከበር አለበት። ቅድም እንደተባለው ምናልባት የባህልና ቋንቋ ኮሚሽን ተቋቁሞ ባህልን በማሳደግ ቋንቋም እንዲበለጽግ በማድረግ ምናልባት ሳይንሳዊ ድጋፍ ወይም በጥናት ላይ የተመሰረተ እንቅስቃሴ መኖር አለበት። ግን የጸብ መነሻ ወይም ደግሞ ልዩነትን ማስፋ መኖር በልዩነት ውስጥ አንድነት እንዳለ ማሳያው ኢትዮጵያ ውስጥ ይሄ ሁሉ ብሔር የተለያየ ማንነት አለኝ የሚለው ኢትዮጵያ በሚለው ሀገር ውስጥ ለረጅም ጊዜ የኖረ ነው። በተለያዩ ችግሮችም በጋራ አብሮ የቆመ ነው። ስለዚህ ይህንን ማጠናከሩ ነው የሚሻለው። እነዚህ የጸብ መንስኤ ከሚሆኑ ቋንቋ በተለይ ደግሞ በዘውጌ አደረጃጀት ውስጥ ህገ መንግስቱም እውቅና የሚሰጠው የብሔር በተለይ የብሔር የክልሎች ህገ መንግስት በጣም የሚያስደነግጥ ነው ላጠናቸው። በክልል ውስጥ የሚኖሩት ያንን ቋንቋ ተናጋሪ ወይም ደግሞ ከዛ ደም የሚወለዱ ብቻ ናቸው። ሌላው ኢትዮጵያዊ በዛ ክልል ውስጥ መብትም የለውም፣ እንደ ዜጋም አይቆጠርም። ለዜጎች መብት የማይሰጥ ህገ መንግስት ነው። ከህገ መንግስቱ የተወለደው ደግሞ የክልሎች ህገ መንግስት በራሳቸውም በራሳቸው ማስተዳደር በሚል ምክንያት ቋንቋን መሰረት ያደረገው የፌዴራል አወቃቀር በፈጠረው ችግር ላለፉት 30 ዓመት ጎሳን፣ ማንነትን፣ ሃይማኖትን መሰረት ባደረጉ ግጭቶች ስንታመስ ቆይተናል እና እንደዚህ አይነት ውይይቶች አስፈላጊ ናቸው። ጥናትን መደረግ አለበት። እንደተባለው ቋንቋ መበልጸግ አለበት። ባህሎች ማደግ መፋፋት አለባቸው። ይሄ የሁሉም ኢትዮጵያኖች ሀብት መሆኑ መታወቅ አለበት። እንግዲህ ሁለታችሁንም አመሰግናለሁ። ሳምንት በትምህርትና በጤና ላይ በስፋት እንመልሳለን። ክቡራትና ክቡራን ተመልካቾቻችን የዛሬው አውደ ኢኮኖሚ ዝግጅታችን ይህንን ይመስላል። ዶክተር ሽፈራው አዲሉ ከካናዳ ኤድመንተን፣ ዶክተር ዘላለም ተክሉ ከፌርፋክስ፣ እኔ ወንድማገኝ ጋሹ ከለንደን ነበር። ሳምንት በሌላ አውደ ኢኮኖሚ ዝግጅት እስከምንገናኝ ሰላም ነው። በኢኮኖሚ ፋይናንስ፣ የህዝብ አስተዳደርና የአካባቢ ጥበቃ በመሳሰሉ ዘርፎች ለወገኖ ማካፈል የሚፈልጉት እውቀት
ልምድና መረጃ ካሉት የአውዴ ኢኮኖሚ ተሳታፊ በመሆን ማህበረሰቡን ያገልግሉ። በፕሮግራሙም ዙሪያ አስተያየት ካሉ በስልክ ቁጥር 571-426-9696 ወይም 703-350-1875 ይደውሉልን ወይም በኢሜይል አድራሻችን econ@esat.com ይጻፉልን። ለተሳትፎ በቅድሚያ እናመሰግናለን። አውደ ኢኮኖሚ